قبلها سرقوت لدبر مدهني عرفاتها ናችሁ በትክክል 10 በኩራት ያወጣችሁ ለዚህ ቤተክርስቲያን አመጣችሁ የሰጣችሁ ስንቶች ናችሁ እግዚአብሔር ካዳመጣችሁ ያደርግላችኋል ማዳመጥ ብቻ ነው የሚያስፈልገው እዝመናው ነጎሰኪ ዱስ አምላካችን እግዚአብሔርን ስሙን ታትመንበት የምንኖር ኦርቶዶክሳኖች ቅድስና ተሰጠናል የድንግል ማርያምንማ ተው እና በጣም ከባር ነው ያለንበት ማለት ነው ሚረዱን ከሆነ አይቷት እንደው የሚያስፈልጋትን ነገር ከጎኔ ቢያግዙኝ ደስ ይለኛል አሁን ልጅችን ምን አብልቼ የበከረን ንምቀፈል ግራ አይገበኝ አሁን ላይ ስላቃተኝ ወደዚህ ድጎማ ባረጉልኝ ብዬ መጣሁ አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምንቆያችሁን ሳምንታዊውን የእማማ ራስሳ መርሃ ግብራችንን እነሆ ጀምረናል በዛሬው የእማማ ራስሳ መርሃ ግብራችን ቀዳሚ የምናደርገው በአቃቂ ቃሊቲ መርሶ ህይወት መድኃኔዓለም ቤተክርስቲያን የመድኃኔዓለም አመታዊ ክብረ በዓል የነበረ ሲሆን በእለቱ የደብሩ ካህናትና በሰንበት ተማሪዎች የወረብ ዝማሬ ቀርቧል ከነበረ እግዚ በብሩር ዘግቡር وجب وادي هاني بهامل مالو انا فرق ببرون زجبور وجب وادي هاني بهامل مالو وبادي اسرقوت انا بادي اسرقوت لجبر مدان እንዲሁም በሊቀት ጓን መምህር ገብረ መስቀል ኃይለ መስቀል የስብከተ ወንጌል አገልግሎት ተሰጥቷል። ህመማችን መድኃኒት ያስፈልጋል አያስፈልግም? ህመማችን ደዌያችን ኃጢአት ነው። ልብ በሉ። ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟር፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር ዘፋኝነት አድመኝነት ይህንን የመሰለ ኃጢአት ስለሰራ ኃጢአታችሁ ደዌ ሆነባችሁ ኃጢአታችሁ ቁስል ሆነባችሁ በሽታ ህመም ሆነባችሁ ይላል ስለዚህ የመድኃኒት አው ለዓለም መድኃኒት ሆኖ የዓለም መድኃኒት የዓለም ቤዛ መድሃኒ ዓለም ተባለ ክብለ መድሃኒ ዓለም ይሁን በመቀጠልም በአዲስ አበባ ሀገረ ስብከት ገደራ መካነ ብርሃን ቅዱስ አማኑኤል ጽዮን ማርያም ቤተክርስቲያን የቅዱስ አማኑኤል የንግስ በዓል የነበረ ሲሆን በዚህም የደብሩ ካህናት እንዲሁም የደብሩ የሰንበት ተማሪዎች የወረብ ዝማሬ አቅርበዋል ንይ በሰላም ማርያም ንይ በሰላም ንይ በሰላም ማርያም ንይ በሰላም ማርያምን በሰላም ማርያምን በሰላም ማርያምን በሰላም እንዲሁም በበክሯ ትጉሃን ዶክተር ፈንታ ገላውና በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የስብከተ ወንጌል አገልግሎት ተሰጥቷል አዎ እንግዲህ ስደት አሁን ቤተክርስቲያን ጥረት ያለ ትምርት ነው ያላት በየጊዜው የሚሰደድ ክርስቶስ የላትም በየጊዜው የምትሰደድ ድንግል ማርያም የላትም ይሄን ሁሉ ያደረገች ያለችው ውለታ ስለማትረሳ ነው ቤተክርስቲያን ግን
በየጊዜው መሰደዱን ታስባለች ኢትዮጵያ ሆይ ወደ ክብርሽ ወደ ፍቅርሽ ወደ አንድነትሽ ወደ መወደድሽ ወደ መዋደድሽ ወደ ሰላምሽ ወደ ቀደመው እግዚአብሔርን መፍራትሽ ተመለሽ በጸሎትሽ በመንፈሳዊነትሽ ትጊ እንደገና ስብራትሽ ይጠገናል እንደገና መበተንሽ ይሰበሰባል የመሰብሰብ አንዴ መሆን ዘመን ስለሆነ ተመለሽ አሁን ዓለም ስደቱ ከተለያየ ጥላቻ ጋር ነው እኛ ግን እንደ ዮሴፍ እንደ ሰሎሜ ከኢየሱስ ክርስቶስ ጋር መሰደድ ኢየሱስ ክርስቶስ ጋር ለመሰደድ ያብቃን ስንቶች ናችሁ በትክክል አስራ በኩራት ያወጣችሁ ለዚህ ቤተ ክርስቲያን አምጣችሁ የሰጣችሁ ስንቶች ናችሁ ስንቶች ወደ ኪሳችሁ ወደ ጎተራችሁ የእግዚአብሔርን አስራት ወልዳችኋል ስንቶች ሰርቃችኋል አላወቃችሁም እንጂ አልገባችሁም እንጂ በረከታችሁን አጣችኋል ወገኖች እግዚአብሔር ይሰጣል ይነሳል አያችሁ 10 ሺህ ብር ደሞዝ የሰጠ ሰው የለም አምስት ሺህ ብር ደሞዝ የሰጣችሁ ሰዎች የላችሁም? እሺ 10 ሺህ ብር ደሞዝ የሰጠ ሰው ወይም የሰጠሽ ሴት ስንት ብር ነው ለእግዚአብሔር የምታወጡት? 1 ሺህ ብር ለእግዚአብሔር በማንኪያ ለእናንተስ ባካፋ ሌላ በአዲስ አበባ ሀገረ ስብከት ወይራ ሰፈር ገነተ ሰማይ ቅድስት አርሴማና መንበረ ብርሃን ጻድቁ አቡነ ጨጌ ዮሐንስ ቤተክርስቲያን በሊቀትጓን መምህር ገብረ መስቀል ኃይለ መስቀል የስብከተ ወንጌል አገልግሎት ተሰጥቷል ተከታትለን እንመለስ ወገኖች እግዚአብሔር ከፈለጋችሁት ይፈልጋችኋል እግዚአብሔር ካዳመጣችሁት ያደርግላችኋል ማዳመጥ ብቻ ነው የሚያስፈልገው በ24 ሰዓት ሰባት ጊዜ ክርስቲያኖች እንዲጮሁ ህግ ወጥቷል ተጽፏል ከሌሊቱ 3 ጊዜ ተጸልያላችሁ ከምሽቱ 3 ሰዓት ከሌሊቱ 8 ሰዓት ከነገው ጧት 11 ሰዓት እስከ 12 ሰዓት ባለው 3 ጊዜ አጥብቃችሁ ትጮሃላችሁ ከጧቱ 3 ሰዓት ከጧቱ 3 ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ እጁ እግሩ ታስሮ ግርፋት የተጀመረበት ስድስት ሰዓት ትጮሃላችሁ ቀትር ይባላል ሳዶር አላዶር ዳናት አዴራ ሮዳስ በተባለ በአምስት ጭንካር ቸንክረው የሰቀሉበት ሰዓት ስድስት ሰዓት ነው 9 ሰዓት ሲሆን ኤሎሄ ኤሎሄ ላማ ሰበክታኒ ብሎ ነፍሱን ለኔና ለናንተ ለበጎቹ አሳልፎ የሰጠበት በጦር የተወጋበት ደሙ የፈሰሰበት ስጋ የተቆረሰበት ሰዓት 9 ሰዓት ሌላው በአዲስ አበባ ሀገረ ስብከት ደብረ እንቁ ለደታ ማርያም ቤተክርስቲያን በነበረው የአመታዊ የንግስ በዓል በደብሩ ካህናትና በደብሩ የሰንበት ተማሪዎች የወረብ ዝማሬ ቀርቧል ተቀደሲ ወንስ ያይለ ኦ የስብከተ ወንጌል አገልግሎት ተሰጥቷል ተከታትለን እንመለስ በገዛ ፍቃዱ እንደ ድንግል ማርያም ማን ነው ለእግዚአብሔር ክብር ራሱ ለሚሰጥ ማን ነው ለቅድስናው አለው የሚል ዛሬ ቅድስናን ያገኘችው ከእግዚአብሔር ነው ከሰው አይደለም መንፈስ ቅዱስ ቅዱስ አምላካችን እግዚአብሔርን ስሙን ታትመንበት የምንኖር ኦርቶዶክሳኖች ቅድስና ተሰጠናል የድንግል ማርያምንም አተውት ቤተ መቅደስ እኮ ነው የሆነችው እሺ በማለቷ ወገኖች የጌታ ማደሪያ እኮ ነው የሆነችው እሺ በማለቷ ለዚህ ነው ትውልድ ሁሉ ወደሷ የሚያንጋጥጠው የሚጮኸው እኛ ሌላ የምንሰራው ሂሳብ የለም ድንግል ማርያም ያምላክ እናት ነች አዎ ያምላክ እናት ነች አራት ነጥብ ከልጇ ታማልደናለች አዎ ታማልደናለች አራት ነጥብ በልባችን ላይ አስቀምጥናት መቼም እናት ሆና ልትኖር እኛም ልጅ ሆነን ልንኖርላት
ሌላው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር ቤት ለቤት በየወሩ ድጋፍ ከሚያደርግላቸው አረጋውያን በአንደኛው ቤት በመገኘት የቀለብ እንዲሁም የነጽና መጠበቂያ ድጋፍ አድርጓል። በጥቂቱ ተመልክተን እንመለስ። ወይዘሮ ለተማርያም ካሳሁን 21 ቀበሌ መጀመሪያ ህመማው እግር ነው። ይሄ እግሯ ወለቀ። ከዛ በክራንች ደግሞ ወደ ቤተክርስቲያንም ወደ ባታዊም ተይን ነበር። አሁን ደግሞ ድሜም ኑሮም አንድ ላይ ሆነና ባለፈው ዚግ ስለወደቀች በቃ መንቀሳቀስ አቃታት። አሁን እኔ ነኝ ወደ ላይ ከፍ ማረጋት ዘቅ ማረጋት ያው እንዳያችሁት ማለት ነው። እንደ በፊት ተራመድም ነበር ወርዳም ተሻና ነበር። በቃ ከመጋቢት ጀምሮ በቃ በኔ ሰር ነው ይቻላችሁ። እኔ እንደ ባልሳሳት ማለት ነው ዘይታወቃል 98 ይመስለኛል ዘነረዳ ነበር። አሁን ላይ ደግሞ ምንድነው የምንረዳው በየወሩ 300 ብር ይሰጠናል። አሁን ደግሞ 4 ከ40 ሆኗል። ከሱ ጋር ደግሞ ተያይዞ ምን ይሰጠናል 1 ኪሎ በሱ ሳሙና ካለ ሶፍትም ካለ ይሄንን አድርገው አካተው አንጥተው ይሰጡናል። በዋነኝነት ዳይፐር ያስፈልጋል። ቀጥሎ ደግሞ የአጥንት መሳሳት ስላለ ወገቧም ደግሞ ስለደቀቀ የግድ እሷን የሚጠግናት ነገር ያስፈልጋል። የጽዳት እቃ ያስፈልጋል። አሁንም ነው የምታጥቢው። እና በጣም ከባድ ነው ያለንበት ማለት ነው። ሚረዱን ከሆነ አይቷት እንደው የሚያስፈልጋትን ነገር ከጎኔ ቢያግዙኝ ደስ ይለኛል። እሺ ድሜ ይስጥልን። ለኛ እንዳሰባችሁ ሱ ባለቤቱ ያስብላችሁ። እቺንና ስለረዳችሁ ደግሞ ሚረዳ በመጀመሪያም ይሄንን የሚያዘጋጅ ፈጣሪ ነው። በመጀመሪያ ፈጣሪን አመሰግናለሁ። እሷንም እድሜ ሰጥቷት ለዚህም ስላበቃት እናንተም ስላገዛችሁን እድሜና ጤና ይስጥልን። ሌላው በሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር ሁልጊዜም እንደሚደረገው ለአቅመ ደካሞች በጽፈት ቤቱ ጊዜያዊ የቀለብ ድጋፍ ተደርጓል። አያልያምጤ ጉለዴ ወረድ ያራት ስለ ችግሬ ነው። ኩላሊቴን ያመኛል። ኑቶሪያ ዱሬንም በምተዳደር አቃተኝ። የቤት ኪራይ መክፈል አቃተኝ እና የኩላሊት በሽታ አለብኝ፣ ልብ በሽታ አለብኝ። አንድ 10 ዓመት ይሆነኛል። አቃተኝ በቃ ልብስና ትቤንም በምተዳደረው በዚላች አንጓራም አለብኝ። ትንሽ ታልጎረስኩ በቃ ብድግ ነው የሚልብኝ። ስለዚህ እንዴት ናርግ እንደማሳድጋቸው ግራ ገባኝ። አሁን ልጆችን ምን አብልቼ የቤት ኪራይ እንደምከፍል ግራ ገባኝ። ቤቱም ጠፋ፣ ታቅም በላይ ሆነብኝ። በቃ ግራ ቢገባኝ ጊዜ ወደዚ እናንተ መጣሁኝ። ማመልከቻ አስጥፌ ወደዚ መጣሁ። በጣም ነው የማመሰግነው። እድሜና ጤና ይስጥልኝ፣ ያቆይልኝ፣ እድሜ ይስጥልኝ። መጥቼ ደግሞ አልጣች። በጣም ነው የማመሰግነው። ኑሩልኝ። ወይንሸት ደጀን ይባላል። ከቀጨኔ አካባቢ ያው ችግረኛ ስለሆንኩኝ በየሰው ቤት አሻሮና እንጀራ እየጋገርኩኝ ልብስ እያጠብኩኝ ስለምኖር አሁን ላይ ስላቃተኝ ወደዚህ ድጎማ ቢያደርጉልኝ ብዬ መጣሁ። አንገብጋቢው ያው ምግብ ነው። ቤት ተከራይ ነኝ፣ በኪራይ ነው የምኖረው። የምሰራው ደግሞ ያው ሳገኝ እሰራለሁ፣ ሳላገኝም ቤት ውስጥ የምውልበት ጊዜ አለ። ህመም ያው ከዚህ በፊት ሳምባ ታማሚ ነኝ። አሁን ግን አይኔም በጣም ይበላኛል፣ ያሳክከኛል። በዋነኝነት ቤት ይቸግረኛል በጣም። አሁን አካባቢያችንም ይፍረስ እየተባለ ስለሆነ መጠለያ በጣም ይቸግረኛል። የምግቡም ጉዳይ እንዳለ ሆኖ እግዚአብሔር ይስጥልኝ። መድኃኔዓለም ጎበኛችሁ፣ ለእኔ እንዳሰባችሁ እሱ ባለቤቱ ያስብላችሁ። ቸሩ መድኃኔዓለም የድንግል ማርያም ልጅ ያስብላችሁ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ ሳምንታዊውን የእማማ ዳሰሳ መርሃ ግብራችንን በዚሁ አጠናቀቅን። ስለተከታተላችሁን በማመስገን በቀጣይ ሳምንት በሌላ መርሃ ግብር እስከምንገናኝ ቸር ይቆየን።